Okay, salam. So, Dr. Robin, እንኳን ወደ ቻናል በሰላም መጣችሁ. So, ዛሬ ትንሽ እንድንነጋገር ያሰብኩት ስለ ማህበረሰባዊ ለየታ ወይም social distancing እና ምንድነው or ደግሞ ምንድነው ጥቅሙ? ለምንድነው በእንደዚህ አይነት መልኩ ከኮሮና ጋር ተያይዞ ፕሮሞት የሚደረገው የሚለውን ነገር አንድ ኢንፎርሜሽናል ሴሽን ቢሆን ነው. So, በህክምና flattening the curve ይላል. So, እንደዚህ አይነት የተላላፊ ህመሞች በሚከሰቱበት ጊዜ ተላላፊ ህመሞችን ለማከም ሆስፒታሎች ዝግጁ ይሆናሉ. ነገር ግን ያ ዝግጅታቸው በአንድ ጊዜ ለሚመጡ ህመሞች በቂ ላይሆን ይችላል. ያ ማለት ምንድነው? ለምሳሌ አንድ ሆስፒታል 100 ታካሚዎችን ለማከም ዝግጁ ሊሆን ይችላል. ነገር ግን በእነዚህ ተላላፊ ህመሞች ምክንያት የተጠቁ 500 ታካሚዎች በአንድ ጊዜ ሊከሰቱ በአንድ ጊዜ ወደ ሆስፒታሉ ቢመጡ ያንን ሁሉ ሰው በአንድ ጊዜ ማስተናገድ ይከብዳል. ለዚህ ሪሶርስ በቂ የለም ማለት ነው። ከሚታለው ሪሶርስ በላይ የሆነ ሰው እንዳይመጣ ሶሻል ዲስታንሲንግ ያስፈልጋል ማለት ነው። ሶሻል ዲስታንሲንግ ኢንዲቪጁዋል ዲስታንሲንግ ወይም የራሳችን በግል ቤት በመቆየት ጨዋታን በመቀነስ የምንቀንሰው ዲስታንሲንግ ወይም ልየታ አለ። በሌላ መልኩ ደግሞ ኮሚኒቲ ዲስታንሲንግ ማለትም አሁን በመንግስት ደረጃ እየተደረገ ያለው ይሄ ቤት ትምህርት ቤቶችን ማዘጋት ስራ ቦታዎችን ማዘጋት ከቤት ሊሰሩ የሚችሉ ነገሮችን ከቤት እንዲሰሩ ማበረታታት የማህበረሰብ ስብሰባዎችን እነሱ ነገሮች መቀነስ በሚል የታወጀው ማለት ነው። ስለዚህ እነዚህ ሁለት ነገሮች ምን ሊያረጉ ይችላሉ? የአንድ የተላላፊ ህመምን የሚተላለፍበትን ፍጥነት ይቀንሳል። ስለዚህ ለምሳሌ በወር ጊዜ ውስጥ በየሳምንቱ 100 ሰዎች የሚያዙ ቢሆን ያ ማለት ምንድነው? በአንድ ጊዜ 100 ሰዎች ይያዛሉ። ከዛው ካላ ከሳምንት በኋላ እነዛ ሰዎች ታክሞ ቢወጡ በሚቀጥለው ሳምንት 100 ሰዎች ቢመጡ እነዛ ሰዎች አክሞ መውጣት ያስችላል። በሚቀጥለው 100 ሰዎች ቢመጡ እነዛ ሰዎች ስለዚህ መተላለፉ ይቀንሳል ማለት ነው። ስለዚህ በአንድ ጊዜ ሆስፒታል የሚያሳድረው ተጽዕኖ ይቀንሳል። በእኛ ሀገር እንደሚታወቀው ሆስፒታሎቻችን ያላቸው አቅም በጣም ውስን ነው። ስለዚህ በየጊዜው እኛም እንደ ህክምና ባለሙያም ከኢንተርንሺፕ ጀምሮ በህክምና ተማሪዎችም ይሄ ነገር ፕሮሞት ሲደረግ ነበር የነገር ሲገለጽ ይታወቅ ነበርና አሁን በዛ የህክምና ሪሶርስ እጥረት ባለበት ሁኔታ ውስጥ ሆኖ የተላላፊ ህመም በአንድ ጊዜ በሚተኮስበት ሰዓት ሰዎችን በሚያጠቃሳት እነዛን ሁሉ ሰዎች ባንዴ ሆስፒታሎች ጋር መጥተው መስተናገድ አይችሉም። በቂ መሳሪያዎች አይኖሩም ማለት ነው። እንደሚታወቀው ኮሮና ቫይረስ ከመቶ ከሚታመሙ ሰዎች 20% የሚሆኑ የህክምና ድጋፍ ያስፈልጋቸዋል። ያ ማለት ምንድነው? በአጠቃላይ ስኬል እንኳን ብንወስደው ለምሳሌ 112 ሚሊዮን ኢትዮጵያ ህዝብ አለ። ያ ሁሉ በአንድ ጊዜ ተያዘ ብንል እንኳን 112 ሚሊዮን 20 ሚሊዮን የሚያስተናግድ ሆስፒታል መኖር አለበት ማለት ነው። በእኛ ኬዝ ግን ይሄ ስለዚህ በተቻለ መጠን ሁላችሁም ይሄንን የህክምና ሲስተም አሁን ያለውን ተጽዕኖ ከማድረስ ይልቅ መደገፍ አለባችሁ። የህክምና ባለሙያዎችን ደግፉ። ስለዚህ ሁላችሁም በተቻለ መጠን በእንቅስቃሴ በምትንቀሳቀሱበት ሰዓት ብትችሉ ከቤት አትውጡ። ይህ መውጣት የሚያስፈልግ ሁኔታ ከሆነ ስራ ከቤት መሰራት የሚችል ከሆነ ከቤት ለመስራት ሞክሩ። መውጣት የሚያስፈልጋችሁ ከሆነ ግን በተቻለ መጠን ርቀት እየተጠበቀ የበሽታውን መተላለፍ ማዘግየት መቻል አለብን። ስለዚህ ርቀት እየጠበቃችሁ ለመቆየት ሞክሩ። መጨባበጥን ቀንሱ። ይሄ ማህበረሰባዊ ስብሰባዎችን ለጥቂት ጊዜ ቢሆንም ለማስወገድ ሞክሩ። እውነት ነው ይከብዳል፣ ያስጨንቃል፣ ግን ይሄ አስጨናቂ ነው። ልንወጣ የምንችለው ይሄንን ሁኔታ በጋራ ስለዚህ እንደ ጋራ ሁላችንም ኃላፊነት መውሰድ አለብን እላለሁ። ኤኒዌይስ አመሰግናለሁ።